ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የዶሮ ስጋ በሰላጣ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ስጋ በሰላጣውን ለማዘጋጀት የሚያስፈልገን ሰላጣ፣ የተፈጨ የዶሮ ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ የተፈቀፈቀ ካሮት፣ ቃሪያ፣ በርበሬ፣ እርድ፣ ጨው፣ ቁንዶ በርበሬና ዘይት ናቸው። አለመጥበሻ ላይ 2 የሾርባ ማንኪያ የሚያህል ዘይት እናደርግና ከዛ ሽንኩርቱና ነጭ ሽንኩርቱን ዝንጅብሉን አስገብተን አብረን እናቁላለዋለን። እዚህ ጥብስ ካለልን በኋላ ያዘጋጀነውን በርበሬውን፣ እርዱን፣ ጨውንና ቁንዶ በርበሬውን እናስገባና አብረን እናቁላለዋለን። ሽንኩርቱ ከቀመሞቹ ጋር እንደዚህ ከተቆላላለን በኋላ ያዘጋጀነውን የዶሮ ስጋ አስገብተን አብረን እንጠብሰዋለን። ሰላጣው ላይ የዶሮ ስጋውን ካደረኩ በኋላ የስዊት ቺሊ ሃት ሶስ ነው ማደርገው። ብዙም አያቃጥልም፣ ትንሽ እንደ ይጣፍጣል። የምንፈልገውን አይነት ማጣፈጫ ማድረግ እንችላለን። እንደ ዮገርት ወይ ደግሞ ቲማቲምና ቃሪያ ሰላጣ ሰርተን ከላይ ማድረግ እንችላለን። እንደ የምርጫችን ማድረግ እንችላለን።